ሻሎም ቅዱሳን፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በመንፈስ ቅዱስ ይብዛላችሁ። ይህ የዘላለም ሕይወት የሰኞ ማለዳ ተከታታይ ትምህርት ክፍለ ጊዜ ነው። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ሃሌሉያ። ዛሬ እንግዳም አለ። አብረን ጌታን እያመሰገንን ጥቂት ደቂቃ እንቆያለን። ክብር ለኢየሱስ ይሁን። አሁን ጥሩ ነው፣ ይሰማል አይደለ? እሺ። እግዚአብሔር አምላካችን የተመሰገነ ይሁን። ይህንን በዘላለም ሕይወት ሚዲያ የሚተላለፈውን የሰኞ የተከታታይ ትምህርት የምትከታተሉ ቅዱሳን ወገኖቻችን እንደምን ዋላችሁ? እንደምን አመሻችሁ? በተለያየ ክፍለ ዓለም ሆናችሁ ይህንን መልእክት የምትሰሙ ሁሉ የጌታ የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ዛሬ ያው ቃል በገባሁት መሰረት ወንድማችን ዶክተር ተስፋዬ ሮበሌን ጋብዣለሁ። ከኛ ጋራ ይቆያል። በዛሬው ፕሮግራማችን የምንዳስሰው ያው ትምህርተ ሥላሴን በተለይ ለማይቀበሉ ሰዎች እና ትምህርቱን ለሚቃወሙ ሰዎች መልስ ይሆን ዘንድ ሕይወት ይሆንላቸው ዘንድ እኛ መሰረታዊ ክርስትና ትምህርታችንን በተከታታይ እየተማርን ነው። በዚሁ ደግሞ በሌላ አንግል ያሉ ሰዎችን መድረስ እንዲቻል እና ለእነሱም መልስ ለማዘጋጀት ለመስጠት ይህም ፕሮግራም አዘጋጅተናል። ክብር ለኢየሱስ ይሁን። ወደ ፕሮግራማችን ከመግባታችን በፊት ጸሎት እንጸልያለን። ጸሎት እናድርግና ከዛ ወደ ፕሮግራማችን እንገባለን ማለት ነው። ሼር እያደረጋችሁት ፕሮግራሙን ለሁሉ ሰው የሚደርስበትን እያመቻቻችሁ ጌታን አብረን እናገልግል። የጌታ ጸጋና ሰላም ይብዛላችሁ። እሺ ተስፍሽ ጸሎት አድርግልንና እንጀምራለን። እሺ እሺ፣ እንጸልይ። ሃሌሉያ። አምላካችን እግዚአብሔር ሆይ እናመሰግንሃለን፣ ቸርነትና ምሕረት ከኛ ጋር ስላለ። አሜን። እግዚአብሔር ሆይ እድሜን የሰጠህን አንተ ነህ። ጌታ ሆይ ለሕይወት የሚያስፈልገንን ነገር ሁሉ የሰጠህን አንተ ነህ። ያበላህን ያጠጣህን አንተ ነህ። የረዳህን አንተ ነህ። እግዚአብሔር የዘላለም አምላክ ሆይ በዚህ ጊዜ ደግሞ እግዚአብሔር ሆይ እንድትባርከን፣ አይነ ልቦናችንን እንድትከፍትልን እንጸልያለን። አሜን። ካችን እግዚአብሔር ሆይ ለእኔም ለወንድሜም ጌታ ሆይ ማስተዋልን ጥበብን እንድትሰጥ፣ ለታዳሚዎችም እግዚአብሔር አምላክ ሆይ እንዲሁ እንድታደርግላቸው እንጸልያለን። ጌታ ሆይ በምሕረትህ አይኖች ተመልክተን እግዚአብሔር ሆይ በደልን ክፋትን ብታይ ይቅር እንድትለን እንጸልያለን። አምላካችን እግዚአብሔር ሆይ በፍጹም ትህትና በፊት እንቀርባለን። እግዚአብሔር ሆይ አንተ ደግፈን፣ አንተ እርዳን፣ አንተ ማስተዋልና ጥበብን ስጠን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን አሜን። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ቅዱሳን ሁላችሁንም በጌታ በኢየሱስ ስም ሰላም እላለሁኝ። ይህ የዘላለም ሕይወት የሰኞ የተከታታይ ትምህርት ቋሚ ፕሮግራማችን ነው። በዛሬው ፕሮግራም እንደነገርኳችሁ ወንድማችን ዶክተር ተስፋዬ ሮበሌን እንግዳ አድርጌ ጋብዣለሁኝ። አስቀድሜ ይህን ጊዜ የሰጠን ይህን እድል የሰጠን ስለ እሱ ትልቅነት ስለ ማንነቱ ስለ ባህሪው እንድንነጋገር መጽሐፍትንም እንድናስተውል የረዳን የፈቀደልን ጤና ሕይወት የሰጠን አምላክ ክብር ምስጋና ለስሙ ይሁን።
ከዛ ደግሞ አስከትዬ ወንድሜ ተስፋዬን በጌታ ፍቅር ለማመስገን ወዳለሁኝ። እንደዚህ ባለ መንገድ ደግሞ በዚህ ሚዲያ ለሚከታተሉ በተለይም እንደዚህ ላለ ጠንካራ ትምህርት እንግዳ ለሆኑ ሰዎች በቂ የሆነ መረጃ ለማቀበል ፈቃደኛ ሆነ ከኛ ጋራ ዛሬ ይሄንን ጊዜ ስላሳለፍክ ፈቃደኛ ስለሆንክ ጌታ ኢየሱስ ይባርክህ። በጣም አድርጌ አመሰግናለሁኝ። ቴንክ ዩ። ወደ ዝርዝር ሁኔታዎች ከመግባታችን በፊት በተለይም ወደ ርዕሳችን ከመሄዳችን በፊት እንግዲህ ስላንተ ማንነት ሰዎች እንዲያውቁ በአንተ ሚዲያ ላይ ለሚከታተሉ ሰዎች የተገለጠ ነገር ነው። እዚህ ሚዲያ ላይ ደግሞ ያንተን ሚዲያ ያልተከታተሉ አዲስ ሰዎች ሊኖሩ ይችላሉ እና ስላንተም ተናግረህ ብንጀምር መልካም ነው እና እኔም የማነሳቸው ጥያቄዎች ይኖራሉ። እስቲ ለአንተ ልስጥህ እድሉን፣ ሰላም ብለሃቸው ስለ ራስህ ማንነት የተወሰነ ነገር ይለጥላቸው። እሺ። ያው እንግዲህ ስሜ ተስፋዬ ሮበሌ ነው የሚባለው። ክርስቶስ ኢየሱስን እንደ ግል አዳኝ አድርጌ የተቀበልኩት የሃይ ስኩል ተማሪ የዘጠነኛ ክፍል ተማሪ በነበርኩበት ዘመን ነው። በዛን ጊዜ አንዲት አብራኝ የምትባል እህት፣ እሷ ነች ስለ ክርስቶስ ኢየሱስ መጀመሪያ በደንብ የነገረችኝ፣ መጽሐፍ ቅዱስን እንዳነብ ከዛ ቤተክርስቲያን እንዲሄድ የረዳችኝ እሷ ነች። እንግዲህ ዘጠነኛ ክፍል ነው ይሄ የሆነው። እንግዲህ የዛሬ ረጅም ዓመት ነው፣ 78 ዓመተ ምህረት ማለት ነው በአበሻ አቆጣጠር፣ በኢትዮጵያ የዘመን አቆጣጠር ምናልባት እንግዲህ አሁን ወደ 34 35 ዓመት ይሆነዋል። እንግዲህ ከዛን ጊዜ ጀምሮ ወደ ካም በብርታትም ከጌታ ጋር ነው ያለሁት። የተማርኩት ነገረ መለኮት ነው። ከዛ በኋላ ከኮሌጅ በኋላ የገባሁት በቀጥታ የሄድኩት የሰራሁት በኢንተርናሽናል ባይብል ሶሳይቲ ኖርዝ ኢስት አፍሪካ ኦፊስ ነው፣ አይቢኤስ የሚባለው ማለት ነው፣ በኢንተርናሽናል ባይብል ሶሳይቲ አሁን ቢብሊካ ነው የሚባለው መሰለኝ። እዛ ነው የሰራሁት የተርጓሚና የቅዱሳት መጽሐፍ ተርጓሚና አርታይ ሆኜ ሰርቻለሁ። በዚህን ጊዜ እንግዲህ ከኢትዮጵያ ኦርቶዶክስ ቤተክርስቲያን የሊቃውንት ጉባኤ አባላት ከነበሩ ሰዎች ጋራ የመስራት እድል ገጥሞኛል። በዛን ጊዜ እንግዲህ በምሰራበት ጊዜ ምናልባት ካልተሳሳትኩኝ በእድሜው ትንሹ ሰው እኔ ነኝ። ብዙዎቹ እኔን ወልደው የሚያደርሱ ሰዎች ናቸው ከኔ ጋር አብረው የሰሩት። ብዙ ነገር የተማርኩት በእነዚህ ሰዎች እግር ስር ነው ማለት ይችላለሁ። ለእኔ የስራ ቦታ ሳይሆን ትምህርት ቤት ነበረ ማለት ይቻላል። ብዙ ነገር ነው የተማርኩት በእውነት። እና በተለይ አቶ እጅጉ ረታ አሁን በህይወት የሉ፣ ከእሳቸው ጋር በጣም ወዳጄ ናቸው። ብዙ ነገር ረድተውኛል፣ ብዙ ነገር እንዳውቅ አድርገውኛል ብዬ ነው የምለው። ሌላው ከሊቃውንት ጉባኤ አባላት ከኢትዮጵያ ኦርቶዶክስ ቤተክርስቲያን የሊቃውንት ጉባኤ አባላት ከሆኑ መጋቤ ብሉይ ሰይፈ ስላሴ ጋራም እንደዚሁ ግንኙነት ነበረን። እንደውም አንድ መጽሐፍ አለኝ እኔ ትንሣኤ ሙታን ላይ የተጻፈ መጽሐፍ። ይህን መጽሐፍ ኢንዶርስ ካደረጉት ሰዎች አንዱ እሳቸው ናቸው። ማን ናቸው አልከኝ? ትርጓሚያን መለኮት አንዱ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ብቻ ነው ያልኩት፣ ስማቸውን አልጠቀስኩም። በወቅቱ እንዲጠቀስ እሳቸው ብዙ አልፈለጉም ነበረ። ማን ናቸው? እና እንግዲህ ከዛ በኋላ እንግዲህ የኔ ዲኖሚኔሽን ቃለ ሕይወት ይባላል፣ ለኢትዮጵያ ቃለ ሕይወት ቤተክርስቲያን የስነ ጽሑፍ ኃላፊ እና የቃለ ሕይወት መጽሔት ዋና አዘጋጅ ሆኜ የሰራው። ከዛ የእኛ አንድ ማህበር አለ፣ ተስፋ አቃቢያነ ክርስትና ማህበር የሚባል እና በዛ ዳይሬክተር ሆኜ ለተወሰነ አመት ሰራው። ከዛ በኋላ የድረ ምረቃ ትምህርቴን ለመከታተል አሜሪካን ሀገር መጣው ማለት ነው። ከዛ እንግዲህ ካልቪን ነው የሄድኩት፣ መጀመሪያ ካልቪን ቴዎሎጂካል ሴሚናሪ የሚባል አሁን ዩኒቨርሲቲ ሆኗል። እዛ ነው መጀመሪያ ማስተርሴን የሰራሁት። ሌላው በፍልስፍና የነገረ መለኮት በሚባል ነው የሰራሁት። ከዛ ኮርነርስቶን ዩኒቨርሲቲ በፍልስፍና ሌላ አንድ ማስተር ሰራው። በኋላ ዶክትሬቴን የሰራሁት በአቅብተ እምነት ነው፣ ከሳውዘርን ነው። ሳውዘርን ኢቫንጀሊካል ሴሚናሪ የሚባል ሻርሌት ያለ ትምህርት ቤት ነው።
እነ ኖርመን ጋይዝለር ማለት ነው። ብዙ ታዋቂ ሰዎች አሉበት። እዛ ነው የተማርኩት እና እንግዲህ አሁን የምኖረው አትላንታ ነው። መጽሐፎችን አዘጋጃለሁ የተለያየ ቦታ መጽሐፍ ቅዱስን እና ከዛ ጋር ተዛማጅ የሆኑ ነገሮችን አስተምራለሁ ማለት ነው። ባጭሩ ይህን ይመስላል። እግዚአብሔር ይመስገን። እንግዲህ ከነ ጋይ ሰይፉ ጋራ የነበረው ግንኙነት በተለይም በዚህ በኦርቶዶክሱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ከፍተኛ የሆነ የስነ መለኮት እውቀት አላቸው የሚባሉ የተሻገረ ልብ አላቸው ከሚባሉ ሰዎች መካከል የተወሰኑትን ጠርተሃል እና እንደውም እዚህ ስብሰባ መጥተው ሲመለሱ ነው በድንገት አረፉ የሚል ነገር የሰማ ነው እና ብዙ የሚጠቅሙ መጽሐፍቶችንም ጽሑፎችንም ጽፈዋል። የተሰሩም ስራዎች አሉ እና እንግዲህ በዚህ በተለይም በመሰረታዊ የሆኑ እውቀቶች ላይ ትምህርተ ስላሴ ላይ ቤተክርስቲያኗ ያላትን አቋም እናውቃለን። ከኒቅያው ጉባኤ ውሳኔ መቀበል ጀምሮ እስካሁንም ድረስ በዚህ ዙሪያ ያልተበረዘ ነገር እንዳለ እናውቃለን። በዚህ ልትመሰገን ይገባል የሚል እምነት አለኝ እና ባለፈውም በተለይም ትምህርተ ስላሴን ስታስተምር ተከታትይ ያለሁኝ የኒቅያውን ጉባኤ ውሳኔ በግዕዝ ቋንቋ እንዴት ቤተክርስቲያኒቱ እስካሁን በጸሎት ሰዓት አናውንስ እንደምታደርገው ጭምር ስታነብላቸው ሰምቻ አለሁኝ። ይሄ ጠንካራ ነገር ነው። ያው የምናነሳቸው ሌሎች ተደራቢ ነገሮች ቢኖሩም ማለት ነው። ስለዚህ ያው ባክግራውንዱ በእንደዚህ አይነት መንገድ እንደመጣ ነው የተረዳሁት። በጣም ነው የማመሰግነው። አሁን እንግዲህ የተወሰነ ነገር እንዳላቸው አውቃለሁኝ። ተመልካቾች ይሄንን ሲሰሙ ስለ አንተ ማንነት የበለጠ እንደተረዱ አውቃለሁኝ። ቀጥሎ ወደ ጉዳያችን ነው የምንገባው። በክርስቶስ ኢየሱስ ባለን ዝምድናና አንድ መንፈስ ከአንዱ መንፈስ በመጠጣታችን የምንናገረውና የምናምነው የእግዚአብሔር ቃል በሚናገረው መሰረት ነው እና በቅድሚያ እንድናይ የምፈልገው አሁን ትምህርተ ስላሴን በተለይም ብሉይ ኪዳን ላይ ያለውን ያን ኮንሰፕት አሳይቻቸዋለሁ ባለፉት ጊዜያት። ኔክስት ዊክ የምናየው በአዲስ ኪዳን ላይ ተመስርተን ነው እና ትምህርተ ስላሴን ስናስተምርም ወይም ደግሞ ስንመሰክር የአብን የወልድን የመንፈስ ቅዱስን ማንነት ስንናገር አሁን በዘመናችን ካሉ አብያተ ክርስቲያናት በቁጥር ትንሽ የማይባሉ ትምህርተ ስላሴን አይቀበሉም በግልጽ ማለት ነው። እንደውም የብዙ አማልክት አምላኪዎች ናችሁ የሚል ሁሉ ስያሜ ያመጣሉ ማለት ነው። ትምህርተ ስላሴን የምንቀበል በአብ በወልድ በመንፈስ ቅዱስ አንድ አምላክ የምናምን እንዲህ አይነት እምነት ያለንን በሙሉ ካታጎራይዝ በማድረግ ብዙ አማልክት ነው የምትከተሉት የሚል ሀሳብ የሚያነሱ አሉ። ይሄ ትምህርት ዛሬ እዚህ ደረጃ ላይ ከመድረሱ በፊት በተለይም እንደ ጆቫ ዊትነስ እና እንደ ኦንሊ ጂሰስ አይነት ህብረቶች ይህንን ነገር ያስተጋባሉ እና ምንጩ ከየት ነው፣ ታሪካዊ ዳራውስ ምን ይመስላል የሚለውን ጥቂት ደቂቃ ወስደን ባክግራውንዱን እኔ እና ወደ ዝርዝር ሁኔታዎቹ እንመጣለን እና እድሉን ለአንተ ልጥ። እንግዲህ እንደምታውቀው ርዕሰ ጉዳዩ በጣም ሰፊ ነው እና እኔ ሰዎችን ማበረታታው የኔ መጽሐፍ አለ። ይሄ መጽሐፍ ሰዎች አግኝተውት ከሆነ አላውቅም፣ የትምህርተ ስላሴ መሰረታውያን የሚለው መጽሐፍ ነው። ቆይ ማይክ ልጠቀም ብዬ ነው። እሺ፣ የትምህርተ ስላሴ መሰረታውያን የሚለው መጽሐፍ ይሄ ጥሩ ነገር አለው ብዬ ላለው መጽሐፍ ቅዱሳዊ ታሪካዊና ምክንያዊ ትንታኔ ይላል። ቢብሊካል ሂስቶሪካል ኤንድ ሎጂካል ቤዝ ኦፍ ዘ ትሪኒቲ ማለት ነው። እሱን የሚያወያይ መጽሐፍ ነው እና እኔ ሰዎች ይህን ቢያነቡት ጥሩ ነው ብዬ እላለሁ። እንደሚታወቀው የስላሴ መሰረተ እምነት የካቶሊካውያኑም የኦርቶዶክሳውያኑም የፕሮቴስታንቱም መሰረተ እምነት ነው።
ከእንደገና አንተ እንዳልካቸው ደግሞ ትልልቆቹ ጉባኤዎች የሚባሉት ለምሳሌ በ325 ዓመተ ምህረት የተሰበሰበው የኒቅያ ጉባኤ፣ ከእንደገና ደግሞ በ381 የተሰበሰበው የቁስጥንጢንያ 431 ዓመተ ምህረት በኤፌሶን 451 በኬልቄዶን የሰበሰቡ ጉባኤዎችም ያጸኑት ነገር ይሄ ነው። ጥንታውያን ጉባኤዎች የሃይማኖት መግለጫዎችንም ብንመለከተው ትምህርተ ስላሴን የሚያጸኑ ናቸው። እንግዲህ ምንድን ነው እኔ ስለ ትምህርተ ስላሴ ሰው ማወቅ ያለበት በጣም መሰረታዊ ነገር አለ ብዬ የምለው ምንድን ነው፣ እንደሚታወቀው ክርስትና የመጣው አህዳዊ ሃይማኖት ነው ከሚባለው ከይሁዲ እምነት ነው የመጣው። እግዚአብሔርና እግዚአብሔር ብቻ ነው ያለው፣ ሌሎች በሙሉ ጣዖታት ናቸው ወይ አማልክት ናቸው፣ በተረፈ እግዚአብሔር ብቻ ነው እውነተኛ አምላክ እግዚአብሔር ብቻ ነው ብሎ የሚያምን እንደውም ለሞኖቴስቲክ ለሚባለው አህዳዊ ሃይማኖቶች ሁሉ መሰረት ለሚባለው ከይሁዲ እምነት ነው። በይሁዲ እምነት ውስጥ እንግዲህ ክርስቶስ ኢየሱስ ወደ ምድር መጣ። መጣና ምንድን ነው ያደረገው? ሙታንን አስነሳ፣ ሽባን ተረተረ፣ ዕውሮችን አበራ፣ በጣም ብዙ ብዙ ድንቅና ምልክቶችን አደረገ። መጽሐፍ ቅዱስ ምልክት ይለዋል፣ ምልክቶችን አደረገ እና ሰዎች በጣም ጥያቄ ተፈጠረባቸው። ተነስቶ ኃጢአት ተሰረየልህ ሲል እንዴ ከእግዚአብሔር በስተቀር ኃጢአትን የሚያስተሰሪ ማን ነው ማለት ጀመሩ። እንደውም አንዳንዶቹ ሁሉ ሲሰግዱለት እንመለከታለን። እንደውም ደግሞ ሐዋርያቱ ከሄዱ በኋላ ማለት ከሐዋርያቱ ከጻፉት ጽሑፎች ደግሞ መላእክት ሁሉ ይሰግዱለታል የሚል ነገር እናገኛለን። ለምሳሌ ዕብራውያን ላይ በኩሩን ወደ ዓለም ሲያስገባ እግዚአብሔር መላእክት ሁሉ ለእሱ ይስገዱ ይላል። እንደውም ብሉይ ኪዳን ጠቅሶ ስለ ልጁ ግን አምላክ ሆይ ዙፋን ለዘላለም ነው፣ የመንግስት ብትር የቅንነት ብትር ነው ተብሏል። ስለ ልጁ ብሎ ነው አምላክ ሆይ የሚለው። የብሉይ ኪዳኑ ክፍል የሚለው ያህዌ ነው የሚለው እና ክርስቶስ ያህዌ ነው ማለታቸው ነው። እና ይሄ ነገር ለምሳሌ እነ ዮሐንስ እውነተኛ አምላክና የዘላለም ሕይወት ነው በአንደኛ ዮሐንስ ምዕራፍ 5:21 ላይ እውነተኛ አምላክ ነው። እነ ጳውሎስ ክርስቶስ ከአባቶች መጣ እሱ ለዘላለም የተባረከ አምላክ ነው 9:5 ላይ ሮሜ 9:5 እንደዚህ እንደዚህ አይነት ነገሮችን እናነባለን። እና ይሄ ነገር ግራ አጋባ ሰው ነው። ምንድን ነው የሆነው? ክርስትና መጀመሪያ በሚመሰረትበት ጊዜ ሰዎች ብዙ ጥያቄ አላነሱም። ለምንድን ነው ጥያቄ ያላነሱት? ክርስትና በሕግ የተወገዘ ሃይማኖት ነበር። ግሪኮ ሮማን ወርልድ በምንለው በዛን ዘመን የነበረው ሮማውያኖቹ እና ግሪኮቹ ግሪኮች ከዛ በፊት ጌታ በመጣበት ጊዜ ሮማውያን በሚያስተዳድሩበት ዓለም ውስጥ ክርስትና የተወገዘ ነበር። ለአናብስትና ለአናምርት ወይም ለአንበሶችና ለነብሮች ክርስቲያኖች ይሰጡ ነበረ። አንድ ሰው ክርስቲያን ከሆነ በቃ በህይወቱ ተወራርዶ ነው ከታወቀና ከተገኘ ለአናብስትና ለአናምርት ነበር የሚሰጠው። እና የካታኮምቡ ሰማዕታት የሚል አንድ አማርኛ መጽሐፍ አለ ስለዚህ ታሪክ የሚያወራ። ስለዚህ በህግ የተወገዘ ሃይማኖት ነበረ። ምክንያቱም በህግ የተወገዘበት ምክንያት ምንድን ነው? ክርስቲያኖች ክርስቶስ አምላክ ነው ብለው ስለሚሉ ነው። እና ለቄሳር ስገዱ፣ ቄሳር በወቅቱ አምላክ ነው ይባል ስለነበረ አስተዳደሩም ቢሆን ቴዎክራቲክ ነው ይባል ነበረ። ማለት በቴዎስ በአምላክ የሚመራ አስተዳደር ነው ወይም መዋቅር ነው ተብሎ ይታሰብ ነበረ። እና ለእሱ ስገዱ ሲባሉ እኛ አንሰግድም አሉ። አንሰግድም በማለታቸው ምርር ክርር ያለ አቋም በመያዛቸው ቅድም እንዳልኩት ለአናብስትና ለአናምርት እንዲሰጡ ምክንያት ሆነ ማለት ነው። እንግዲህ ክርስትና በይፋ የተፈቀደው ሰዎች ክርስትና እንዲቀበሉ ሁሉ መበረታታት የተጀመረው ቆስጠንጢኖስ የሚባለው በእንግሊዝኛ ኮንስታንቲን የሚባለው የአይሁድ የሮማው ንጉስ ክርስትናን ከተቀበለ በኋላ ነው። እሱ ክርስትና ልክ ሲቀበል ተፈቀደ ማለት ነው። እንግዲህ እስከዛ ድረስ ክርስትና በስደት የነበረ ሃይማኖት ነው። እስከ አራተኛው መቶ ክፍለ ዘመን ድረስ እንግዲህ ቆስጠንጢኖስ እንግዲህ ወደ 300 አካባቢ ነው ክርስቶስ ኢየሱስን እንደ ግል አዳኙ ወደ ክርስትና የገባው ማለት ነው። 323 እንግዲህ ስደት ላይ ነበር። ክርስትና በስደት ላይ የቆየ ሃይማኖት ነበር። በኋላ እንግዲህ መረጋጋት ሲጀመር ሰዎች ጥያቄ መጠየቅ ጀመሩ። እግዚአብሔር ስንት ነው ሲባል እግዚአብሔር አንድ ነው። ብሉይ ኪዳንም ደግሞ ደጋግሞ የሚነግረን ነገር እግዚአብሔር አንድና አንድ ብቻ ነው። አዲስ ኪዳንም የሚነግረን አንድ ብቻ ነው። እንግዲህ አሁን እንደዛ ከሆነ ክርስቶስ አምላክ ነው ደግሞ ብለን እንላለን። ይሄ ነገር ታዲያ እንዴት ነው የሚለው ነገር ላይ ሰዎች የተለያየ መላምት ይዘው ቀረቡ ማለት ነው። ምንድን ነው መላምቱን ይዘው የቀረቡት? አንዳንድ ሰዎች ለምሳሌ
የእስክንድሪያ ቤተክርስቲያን አገልጋይ የነበረ አሪዮስ የተባለ አሁን አሪዮስ ሲባል ከይሲ አይነት ነገር ነው የምንወስደው፣ የሰው ስም ነው። አሪያኒዝም የሚባለውን ትምህርት ማስተማር ጀመረ። ምንድን ነው ያለው እሱ? እውነት የትልቁ አምላክ እግዚአብሔር ነው፣ ኢየሱስ ክርስቶስ ደግሞ መለስተኛ አምላክ ነው ማለት ጀመረ። እና ያንን ትምህርት አስተማረ። ቤተክርስቲያን ልክ አይደለህም አለችው። እንግዲህ መጀመሪያ በእንትን መልክ አልነበር አሪዮሴና ሀሳብ ይዞ የመጣው፣ እንዴት እናስታርቀው? እግዚአብሔር አንድ ነው ብለን አብ አምላክ ነው ካለን፣ ወልድ አምላክ ነው ካለን፣ እንደውም ጨምረን መንፈስ ቅዱስም አምላክ ነው ካለን፣ አብ ወልድና መንፈስ ቅዱስ የተለያየ ማንነት አላቸው ብለን ካለን፣ ይሄ ነገር እንዴት ነው በቃ ዝርክርክ ይላል? እንዴት ነው ይሄ ነገር የሚሰበሰበው የሚለው ነገር በጣም ጥያቄ ፈጠረ። ስለዚህ ምን አደረጉ ማለት ነው? ሰዎች እንግዲህ ሀሳብ ይዞ የመጡት ከዛን ጊዜ አሪዮስ ይዞ የመጣው ነገር ምንድን ነው? ትልቁ አምላክ አብ ነው፣ ኢየሱስ ክርስቶስ የእሱ ፍጡር ነው፣ ሁለተኛ አምላክ ነው። እግዚአብሔር መጀመሪያ ዓለማትን መጀመሪያ ኢየሱስን ፈጠረ፣ በኢየሱስ በኩል ደግሞ እነዚህ የሚታየው ዓለማት ተፈጠሩ ብሎ ለማስታረቅ ሙከራ አደረገ። ይሄ የራሱ ፍልስፍና ነው የራሱ ፍልስፍና ነው እንጂ መጽሐፍ ቅዱስ ላይ ያለ ማስረጃ ኖሮት የተናገረው ነገር አይደለም። ሲጨንቀው የፈጠረው ትምህርት ነው የሚል ነገር አንብብ ያለሁኝ እኔም። እና በሱ ላይ ጨመር ብታደርግ ማለት ሰዎች እንደዚህ ወዳለ ፍልስፍና የሚገቡት ለራሳቸው መልስ ሲያጡ፣ ምርምር ውስጥ ገብተው መልስ ሲያጡ እንደሆነ እንረዳለን። እና ከምን አግኝቶት ነው ያንን ያለው? ባይብሊካል የሆነስ መረጃ አለ ወይ ያንን ለማለቱ? እንግዲህ ከመጽሐፍ ቅዱስ የሚጠቀሱ ጥቅሶች አሉ። እነሱን እንግዲህ ወደፊትም ልናያቸው እንችላለን። ዛሬም የይሖዋ ምስክሮች የሚባሉ በጆቫ ዊትነስ የሚባሉ እዚህ አሜሪካን ሀገር የተጀመረ ሃይማኖት በቻርልስ ታዝ ራስል በተባለ ሰው በ19ኛው ክፍለ ዘመን የተጀመረ ሃይማኖት አለ። እሱ ያንን የአሪዮስን ትምህርት ነው የሚያራምደው። አሪዮስ በወቅቱ ክርስቶስ አምላክ አይደለም ብሎ ለማለት የጠቀሳቸው የተወሰኑ ሶስት ወይንም አራት የመጽሐፍ ቅዱስ ጥቅሶች አሉ። እነሱን ይዞ የተነሳ ሃይማኖት ነው። እንግዲህ አሪዮስ በአንድ በኩል ተነሳ ማለት ነው። ከእንደገና ደግሞ ሰባሊዮስ የሚባል ሰው በእንግሊዝኛው ሳቤሊየስ ይባላል። ሰባሊዮስ ደግሞ ምናልባት በኢትዮጵያችን ሰባሊዮስ ይሉታል ኢትዮጵያውያን ሊቃውንት። እና ሰባሊዮስ ተነስቶ ደግሞ ምንድን ነው ያለው? አይ አይደለም፣ አምላክ አንድ ብቻ ነው፣ አንድ ነው። አብ የነበረው በብሉይ ኪዳን አብ የነበረው አምላክ እሱ ራሱ ነው፣ በቤተልሔም ወልድ ተብሎ የመጣልን እሱ ራሱ ነው፣ አብ ነው። በብሉይ ኪዳን አብ የምንለው ነው። እሱ ራሱ ወልድ ሆኖ የመጣው በባለ አምሳ ቀን ደግሞ መንፈስ ቅዱስ ብሎ ሆኖ የወረደው እሱ ራሱ ነው። ሞዳሊስቲክ ሞናርኪያሊዝም ይባላል፣ ወይንም ደግሞ ሳቤሪያኒዝም ይባላል። ምንድን ነው አንዱ አምላክ? ሞዳሊስቲክ ሞናርኪያሊዝም የተባለው አንዱ አምላክ ጭምብሉን እየቀያየረ ወይም መጠሪያውን እየቀያየረ በብሉይ ኪዳን አብ ነኝ ይላል፣ በአዲስ ኪዳን ወልድ ነኝ ይላል፣ ከባለ አምሳ ቀን በኋላ ደግሞ መንፈስ ቅዱስ ነኝ ይላል ማለት ነው። ግን ያው አንዱ አምላክ ነው፣ የስም ነው እንጂ ልዩነቱ ያው አንድ አምላክ ነው ብሎ አለ። ቤተክርስቲያን ያንንም ከቅዱሳት መጽሐፍትን መርምራ ልክ አይደለም አለችው። ዛሬ ይህንን ትምህርት የሚያስተምሩት በአሜሪካን ሀገር ዩፒሲአይ የሚባል ዩናይትድ ፔንቴኮስታል ቸርች ኢንተርናሽናል የሚባል አለ። በኢትዮጵያ ደግሞ የሐዋርያት ቤተክርስቲያን የሚባሉ አሉ። ያንን ትምህርት ማለት በፊት ከነበረው ከሰባሊዮስ ጋር የማይጣጣም ነገር አለ ማለት እንደሱ የማይለውን ነገር ትንሽ የጨመሩበትም የቀነሱበትም ነገር አለ። ግን በመሰረታዊ ደረጃ ግን የሰባሊዮስን እምነት እንደሚያስተምሩ ነው የምናውቀው። ተክለ ማርያም ገዛህኝ የተባሉ ሰው በኢትዮጵያ የሚኖሩ የዚህ የሐዋርያት ቤተክርስቲያን መስራች በ1961 ዓ ም እንደ ኢትዮጵያ ዘመን አቆጣጠር የተነሱ ሰው እሳቸው ምንድን ነው የሚሉት? እኛ የሰባሊዮስን እምነት ነው የምንቀበለው ብለው ኢየሱስን ማን ይሉታል የሚለው መጽሐፋቸው ላይ ብለዋል። ስለዚህ ሰባሊዮስን ነው የምንከተለው ብለዋል። እንግዲህ ምንድነው ሰባሊዮስ ናችሁ አሪዮሳውያን ናችሁ ብለን ስንል እኛ ስም ለማጥፋት አይደለም ያልነው፣ እነሱ ራሳቸው ያመኑበት ነገር ነው ለማለት ፈልጌ ነው። አንዳንድ ሰዎች እኛ ሰባሊዮስ አይደለንም ይላሉ፣ የሐዋርያት ቤተክርስቲያን ሰዎች። ያ ትክክል አይደለም። መሪያችሁ ራሱ ያለው ነገር እኔ ሰባሊዮስ ነኝ ብለዋል፣ ኢየሱስ ማን ይሉታል በሚለው መጽሐፋቸው ላይ እና እንግዲህ ምንድን ነው የት ነው ሰባሊዮስ በአንድ በኩል አለ፣ አሪዮስ በሌላ በኩል አለ፣ እኛ ደግሞ ስላሴያውያን አለን እና እንዴት ነው ይህንን ነገር የምናስታርቀው ነው። ምንድን ነው
ትምህርተ ሥላሴ በአምስት መሰረታውያን ነጥቦች ላይ መሰረት ያደረገ ትምህርት ነው። ምንድነው እንትኑ? እግዚአብሔር አንደኛው ዋናው ነጥባችን የምንለው ነገር እግዚአብሔር አንድ ነው ብለን ነው የምናምነው። እግዚአብሔር አንድና አንድ ብቻ ነው ብለን ነው የምናምነው። ይሄ ዋና ነጥብ ነው። ስለዚህ እግዚአብሔር አንድ ነው ሲባል ካቶሊኩም፣ ኦርቶዶክሱም፣ ፕሮቴስታንቱም ሁሉም ክርስቲያን ነኝ ብሎ የሚለው አሜን ነው የሚለው፣ እውነት ነው ነው የሚለው፣ ጥያቄ ብቻ ነው። ስለዚህ አንዳንድ ሰዎች ምን ይላሉ? እናንተ እኮ የሶስት አምላክ አማልክት አምላኪዎች ናችሁ ብለው እንደ ፖሊቲዝም አይነት ነገር እኛ የመድበለ አማልክት ተከታዮች እንደሆንን አድርገው ለማቅረብ ይሞክራሉ። ይህ ትክክል አይደለም፣ በእውነት ትችቱም ትክክል አይደለም። በእውነት እንደዛ አይደለም። ሰው ካልገባው ልናብራራ እንችላለን። አሁን በቅርብ ጊዜ የወጣውን ለምሳሌ አንድ መጽሐፍ አለ፣ ፍልስፍናዊውን ነገር ብቻ የሚያብራራ። ይህን መጽሐፍ ሰዎች ኦክስፎርድ ዩኒቨርሲቲ፣ እዚህ ጋር እንደምታዩት የኦክስፎርድ ዩኒቨርሲቲ ነው የታተመው፣ ቶማስ ማኮል እና ሚካኤል ሬ የተባሉ ሰዎች ያዘጋጁት መጽሐፍ ነው። በጣም ቴክኒካል ነው። በዓለማችን ስመጥር የሚባሉ ሜታፊዚሽያን ወይንም ደግሞ በፊሎሶፊ ኦፍ ሪሊጅን ላይ የሰሩ ሰዎች የጻፉት ነው እና ቅራኔ የለም ብለን ነው የምንለው እኛ። ቅራኔ በቅራኔ አናምንም። ቅራኔ መጽሐፍ ቅዱሳዊ ነው ብለን ምንም አንልም። አልገባኝም የማል ያለ ሰው ልክ ነው፣ ካልገባው ለማብራራት ዝግጁ ነን። ይህንን ስንል በደንብ የምር ነው። እኔ ለምሳሌ ይሄ ሎጂካል ጥያቄ ነው። አሁን በቅርቡ ያዘጋጀሁት አንድ መጽሐፍ አለ፣ ምናልባት አግኝታችሁት ከሆነ አላውቅም፣ እዚህ ጋር ካለ ላሳው። ይሄ መጽሐፍ ሎጂክ ነው። እኔ ሎጂክ አስተማሪም ነኝ። ሎጂክ መጽሐፍም እንግዲህ በኢትዮጵያ መጀመሪያ ሳይሆን አይቀርም የሚባል መጽሐፍ ነው። ይሄ የዚህ መጽሐፍም ጸሐፊ ነኝ እኔ። ሎጂክ በጣም ነው የምወደው። ከሎጂክ ውጭ የሆነ ነገር መቀበል አለብን ብዬ አላምንም። ይህን ከልቤ ነው የምለው። እና ትምህርተ የሥላሴ አማንያን እኛ ኢሎጂካል ነን ብለን አንልም፣ ሎጂካል ነን ነው የምንለው። ቅዱሳት መጽሐፍት የነገሩን ነገር ነው። ቅዱሳት መጽሐፍት ደግሞ የነገረን ነገር ለስነ አመክንዮ ወይም ለሎጂክ ለምንለው ነገር የተጣረሰ እንደ ዝም ብሎ ቅጣምባሮ የጠፋ ነገር ነው ብለን አናምንም። ይህንን ነገር በፍጹም አናምንም። ይህን ከልብ ነው አሁንም የምምለው። ስለዚህ የአርዮሳዊ አስተሳሰብ የሰባልዮሳዊ አስተሳሰብ ምናልባትም ደግሞ የእስልምና አስተሳሰብ ያላቸው ሰዎች ጠጋ ብለው ቢጠይቁን ይሻላል ብዬ ነው የምለው። እንግዲህ አምስት ነጥብ ነው ብያለሁ። እግዚአብሔር አንድ ነው ነው የምንለው። አብ አምላክ ነው ብለን ነው የምናምነው። ወልድም እንደዚሁ አምላክ ነው ብለን እንላለን። አራተኛው ነጥብ መንፈስ ቅዱስም አምላክ ነው ብለን እንላለን። እንግዲህ ልብ በሉ፣ አንድ እግዚአብሔር ብቻ አለ። አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው። አምስተኛው ነጥብ አብ ወልድና መንፈስ ቅዱስ የተለያየ ማንነት አላቸውም ብለን እናምናለን። ምን ማለት ነው? እንደ ሰባሊዮስ እንዳለው አብ የነበረው አምላክ ነው ወልድ፣ ወልድ የነበረው አምላክ ነው መንፈስ ቅዱስ ብለን አንልም። የራሳቸው አይደንቲቲ በፐርሰናሊቲ የተለያዩ ናቸው ብለን እንላለን ማለት ነው። አምስት ነጥብ ነው የምናምነው። ስለዚህ እንግዲህ ሰዎች የሚያነሱት ጥያቄ እግዚአብሔር አንድ ነው ብላችሁ ከእንደገና ደግሞ አብ ወልድና መንፈስ ቅዱስ የተለያዩ አካላት ናችሁ ስትሉ አይጣረስም ወይ ነው የሚሉ ክርክሩ እዛ ጋ ነው ያለው። እኛ አይጣረስም፣ አንድ ነው ያልንበት አግባብና ሶስት ነው የምንልበት አግባብ የተለያየ እስከሆነ ድረስ መጣረስ ነው ልንል አንችልም ነው የምንለው። ባለፈው ሳስተምር አንተ የተከታተልኩት ያልከው ቪዲዮ ላይ የተናገርኩት ምንድን ነው? አንድ ነገር ይጣረሳል አይጣረ ወይንም ይጋጫል አይጋጭም ብሎ ለማለት ብዙ መስፈርቶች አሉ። በእውነት መታየት ያለባቸው ነገሮች አሉ። ለምሳሌ ሁለት አረፍተ ነገር ልናገር እና ይጋጫሉ አይጋጩም የሚለውን ነገር ላብራራ። ኦኬ፣ ወደ መጽሐፍ ቅዱሱ እንመጣለን። እንግዲህ በሂደት በደንብ እንመጣለን። አሁን ጥሩ ነው፣ ጥሩ ነው፣ ቀጥል። አበበ ሀብታም ነው ብዬ ብል፣ ሁለተኛው አረፍተ ነገሬ አበበ ድሃ ነው ብዬ ብል፣ የመጀመሪያውን አረፍተ ነገር ሀ እንበለው። ሀ ማለት አበበ ሀብታም ነው ነው፣ ለደግሞ አበበ ድሃ ነው ብለን ብንል፣ እነዚህ አረፍተ ነገሮች እርስ በርስ ይጣረሳሉ ወይንም ይጋጫሉ ወይ ብለን ብንል፣ ላይጋጩ ይችላሉ ብለን ነው የምንለው። አንደኛው ነገር መታየት ያለበት አበበ የሚባለው በሁለቱ አረፍተ ነገሮች ውስጥ በሃና በለ ውስጥ ያሉት አበበዎች ተመሳሳይ ናቸው፣ ተመሳሳይን ሰው ነው የሚያመለክቱት ወይስ አይደሉም የሚለው ነገር መመርመር አለበት ማለት ነው። ምናልባት እኔ የመጀመሪያው ተናጋሪ አበበ ሲል የአዲስ አበባውን አበበ ሊሆን ይችላል፣
ሁለተኛው አበበ ደግሞ እዚህ አትላንታ ነዋሪውን አበበ የኔን ጎረቤት ሊሆን ይችላል ማለት ነው። ስለዚህ የትኛው ነው አበበ የሚባለው ሳብጀክቱ መጣራት አለበት ማለት ነው። እሺ አሁን ጨረሰን። አንደኛ ሳብጀክት መታየት አለበት ብለናል። እሺ እንድንበል አበበ የሚባለው ሰው የኔ ጎረቤት ሁላችንም የምናውቀው አንድ የሆነ ስፔሲፊክ ፐርሰን ነው ብለን እናስብ። አበበ ሀብታም ነው፣ አበበ ድሃ ነው ቢባል አሁን ሲጋጫል ወይ ቢባል አሁንም ላይጋጭ ይችላል ነው ብለን ነው የምንለው። ምናልባት ይሄው አንዱ አበበ ያለፈው ዓመት ያጣ የነጣ ድሃ ሆኖ በአሁኑ ዓመት ደግሞ ሎተሪ ደርሶት ቱጃር ሆኖ ሊሆን ይችላል። ስለዚህ አንደኛ ሳብጀክቱ መታየት አለበት አንዱ ነጥብ ነው። ሳብጀክቱን ከጨረስን በኋላ ደግሞ ሁለተኛ ማየት ያለብን ነገር ምንድን ነው ማለት ነው፣ ታይሙ መታየት አለበት። ታይምም ሌላው ፋክተር ነው ማለት ነው። ይጋጫሉ አይጋጩም ከማለታችን በፊት የታይም ፋክተር ዋና ነገር ነው። ስለዚህ ጊዜው መታየት አለበት። በሃ አረፍተ ነገርና በለላይ የተባሉት ነገሮች መቼ የሚለውን ነገር ማንሳት አለብን ማለት ነው። እሺ ስለዚህ እንግዲህ ሃ አሁን ደግሞ እንድንበል ስለ አንድ አበበ ነው የሚናገረው፣ ስለ ተመሳሳይ ጊዜ አሁን ስላለው ቅጽበት ነው የሚናገረው ብለን እንበል። አሁን ሲጋጫሉ ወይ ሃና ለቢባል አሁንም ላይጋጭ ይችላል ብለን ነው የምንለው። እንዴት? ተመሳሳይ ሰው ከሆነ በተመሳሳይ ጊዜ ከሆነ እንዴት ነው የማይጋጨው ከተባለ ምናልባት ሀብታምና ድሃ የሚባሉት አረፍተ ነገሮች የተለያየ ሀሳብ ወክለውስ ቢሆን እሱስ መብራራት አያስፈልገውም ወይ ነው። ምናልባት ሀብታም ብሎ ሲል ለሀብታምነት 500 ብር ሊሆን ይችላል ያሰበው። ለደግሞ ድሃ ብሎ ሲል ለድህነት ደግሞ ያሰበው ምናልባት 1000 ዶላር ከ1000 ዶላር በታች ሊሆን ይችላል። ማለት ተመሳሳይ ምልከታ አላቸው። ሀና ለ ተመሳሳይ ሀብታምንና ድሃን ዲፋይን ያደረጉበት ወይንም ደግሞ የቀመሩበት ወይንም ደግሞ ስታንዳርዱን ቀኖናውን ያኖሩበት በተመሳሳይ ነገር ነው ወይ የሚለው ነገር መታየት አለበት ማለት ነው። ኦኬ ስለዚህ እነዚህ ሶስት ፋክተሮች በጣም መታየት ያለባቸው ነገር ናቸው ማለት ነው፣ ቢያንስ ማለት ነው። ስለዚህ አሁን እንግዲህ አበበ ሀብታም ነው አበበ ድሃ ነው የሚባለው ነገር ተቃርኗል የሚባለው አንደኛ ሳብጀክቱ ተመሳሳይ ከሆነ፣ ሁለተኛ ጊዜው ተመሳሳይ ከሆነ፣ ሶስተኛ እዛ ውስጥ ያሉት አረፍተ ነገሮች ሁሉም ድሃ ሀብታም ምናምን የሚሉት ነገሮች ተመሳሳይ ትርጉም ወክለው ሲገኙ ብቻ ነው አንድ ነገር ተቃርኗል የሚባለው። እኛ ክርስቲያኖች የስላሴ አማንያን እግዚአብሔር አንድ ነው ብለን እግዚአብሔር ሶስት ነው አላልንም። ይሄ ቅራኔ ነው። እኛ ያልነው እግዚአብሔር አንድ ነው ብለን ሶስት አካላት አሉ ነው ያልነው። አካል ለሚለው ነው ሶስት ያልነው። አንድ ነው ያልነው እግዚአብሔር ነው። ስለዚህ አንድ ነው የሚለው ነገር አንድ እግዚአብሔር አንድም ነው እግዚአብሔር ሶስትም ነው ብንል ኖሮ ልክ ነው፣ ቅራኔ ይሆን ነበር። እኛ አላልንም። መጽሐፍ ቅዱስም የሚለን ነገር አብ ወልድና መንፈስ ቅዱስ አብ ፍጹም አምላክ ነው፣ ወልድ ፍጹም አምላክ ነው፣ መንፈስ ቅዱስ ፍጹም አምላክ ነው ብለን ካለን በባህሪዎት ደረጃ አብ ፍጹም አምላክ ነው፣ በባህሪው ማለት ነው። ነገር ግን አብ ወልድና መንፈስ ቅዱስ ግን አብ ወልድ አይደለም፣ ወልድም መንፈስ ቅዱስ አይደለም፣ መንፈስ ቅዱስም አብ አይደለም ብለን ነው የምንለው። ዲስቲንክት ፐርሰናሊቲ ያላቸው ብለን ነው የምንለው። ለምሳሌ እኔና አንተ ትዝታውና ተስፋዬ የተለያየን ሰዎች ነን። አንተ ትዝታው ነህ፣ እኔ ተስፋዬ ነኝ። ስለዚህ በፐርሰናሊቲ ብንመጣ የተለያየን ነን። አንተ አንተ ነህ፣ እኔ ነኝ። እኔና አንተ አንድ ልንሆን አንችልም። ደግሞ እኔና አንተ አንድ ደግሞ የምንሆንበት ደግሞ ኮመን ካራክተሪስቲክስ አለ፣ ወይንም ደግሞ እኔና አንተ ዲፋይን የምንደረግበት መሰረታዊ ነገር አለ። ምንድነው? አንተ ፍጹም ሰው ነህ፣ እኔም ሰው ነኝ። ሆሞ ሳፒያንስ ነህ፣ እኔም ነኝ ማለት ነው። ስለዚህ በሰውነት ስንመጣ እኔና አንተ አንድ ነን። በፐርሰናሊቲ ስንመጣ እኔ እናንተ የተለያየን ነን። ምንድነው በሰውነት ሲባል ምን ማለት ነው ከተባለ አንተም በምግብ ላይ ዲፔንድ ታደርጋለህ፣ ትጥገኛ ነህ። እኔም በምግብ ላይ ጥገኛ ነኝ። በውሃ ላይ ጥገኛ ነህ፣ በውሃ ላይ ጥገኛ ነኝ። በብዙ ነገሮች አንተን የሚገሉህ ነገሮች እኔን ይገሉኛል። ስለዚህ የአንተ ፍጥረትና የአንተ ኔቸር ኦንቶሎጂህ ማለት ነው የአንተ ኑባሬና የኔ ኑባሬ ምንም አይነት ልዩነት የለውም። በኑባሬ ደረጃ እኔ እናንተ አንድ ነን። በፐርሰናሊቲ ስንመጣ ግን እኔ እናንተ ደግሞ የተለያየን ነን። ስለዚህ እኛ እግዚአብሔር አንድ ነው ያልንበት ኮንሴፕት እና ሶስት ነው ያልንበት ኮንሴፕት የተለያየ እስከሆነ ድረስ ቅራኔ ነው ለምን ይባላል ብለን ነው የምንለው።
እግዚአብሔር አንድ ነው ብለን በፕሬሚስ 1 ላይ ቀደም ባልኩት በአምስቱ ነጥቦች ላይ ፕሬሚስ 1 ወይንም የሙግት ነጥብ 1 እግዚአብሔር አንድ ነው ብለናል። አብ ወልድና መንፈስ ቅዱስ የተለያዩ አካላት ናቸው ብለናል። ፕሬሚስ 1 እና ፕሬሚስ 3 ወይንም የሙግት ነጥብ 1 እና የሙግት ነጥብ 5 ሶሪ 3 አልኩኝ 5 ማለቴ ነው 5 በምንም ነገር አይጋጩም ማለት አይጋጩም ብለን ነው የምንለው። ምክንያቱም አንድ እግዚአብሔር ብለን ስንል አንድ ነው። ፐርሰናሊቲ ላይ ስንመጣ ነው የተለያዩ አካላት ብለን የምንለው ማለት ነው። ስለዚህ ግጭት አለ አሁንም ከተባለ ይቀርብልና እንደውም እኔ እዛ ቦታ ላይ ሳስተምር ስለ ኮንትራዲክሽን እና ኮንትራሪ እና ኮንትራዲክተሪ የሚባሉ ነገሮችን በዚህ በሎጂኮ ዓለም በጣም የተለያዩ ኮንሴፕቶች ናቸው። አንድ ነገር ኮንትራዲክተሪ ነው ማለት ሁለቱም እውነት ሊሆን አይችሉም ሁለቱም ውሸት ሊሆኑ ደግሞ አይችሉም ማለት ነው። ያ ነው ኮንትራዲክተር በጣም ትልቅ ክሌም ነው። ነገር ግን ኮንትራሪ ማለት ሁለቱም በአንድ ጊዜ እውነት ላይ ሊሆኑ አይችሉም ግን ሁለቱም በአንድ ጊዜ ውሸት ሊሆኑ ይችላሉ ማለት ነው። ያንን ኮንትራሪ በሎጂኩ ኮንትራሪ ነው። ኮንትራሪ እና ኮንትራዲክተሪ የተለያዩ ነገሮች ናቸው። እና ኮንትራሪም ኮንትራዲክተሪም አይደለም ብለን ነው የምንለው። እዚህ ላይ ያሉት ስመጥር የሚባሉ ዩኒቨርሲቲ የሚያስተምሩ በጣም ትልልቅ ዩኒቨርሲቲ የሚያስተምሩ ሰዎች ሁሉ የሚሞግቱት ይሄንን ነው። ስለዚህ ሌሎችም መጽሐፎች አሉ። በሎጂኩ ላይ ብቻ የተሰሩ ብዙ መጽሐፍት አሉ። በታሪክ ረገድ ደግሞ ትምህርተ ስላሴን ከታሪክ አንጻር ከቅድም ካልኳቸው በኒቂያ፣ ቆስጠንጢኒያ፣ በኤፌሶን፣ በኬልቄዶንያ ያሉ ጉባኤዎችን እና ከዛ በኋላም የነበሩ ጉባኤዎችን የሚተነትን ደግሞ ታሪካዊ ነገረ መለኮት ወይንም ደግሞ ሂስቶሪካል ቴዎሎጂ የምንለው ደግሞ አንድ ደርዝ አለ። እሱን የቻለ ደግሞ ሌላ ነገር ነው። ስለዚህ ቅዱሳት መጽሐፍትስ ምን ይላሉ፣ ብሉያት ምን ይላሉ፣ ሐዲሳት ምን ይላሉ ደግሞ የሚለው ራሱን የቻለ ነው። ግን አሁን ሎጂኩን ስንመጣ ትምህርተ ስላሴ ምንም አይነት ተቃርኖ የለበትም ነው። ዝም ብሎ እናት ሀገር ወይንም ሞት እንደሚባለው ነገር በቃ እንደው ቅራኔ አለ ብለው የሚሉ ምርር እንደው አለ አይደለ ክርር የሚሉ ሰዎች ገጥመውኛል። አሁን በዚህ ዙሪያ አቤት በጣም በጣም ጥሩ ማብራሪያ ነው። ሎጂካሊ ያቀረብካቸው ማስረጃዎች እንዳሉ ሆነው እንግዲህ አሉ እዚህ ላይ ጥያቄም የሚጠይቁ ሰዎች አሉ እና ያው ሎጂካሊ የምንመልሳቸው መልሶች በተለይም መጽሐፍ ቅዱስ ላይ ወይም ደግሞ የእግዚአብሔር ቃል ላይ ዲፔንድ ሆነን ተመስርተን እንደምንመልሰው ምላሽ ወይም ደግሞ እንደምንሰጠው ማስረጃ እኔ ሚዛን የሚደፋልኝ ትክክል ነው። ሎጂካሊ የምንመልሳቸው መልሶች በጣም አስፈላጊ ናቸው። ግን የእግዚአብሔር ቃል ላይ ደግሞ በግልጸት የተቀመጡ ማብራሪያዎች በብሉይ ኪዳንም የአካልን ሶስትነት በአዲስ ኪዳንም የአካልን ሶስትነት አንድነቱንም ጭምር የሚያሳዩ የተገለጡ የማያሻሙ ሀሳቦች አሉ እና ሎጂካሊ ያቀረብካቸው ማስረጃዎች እንዳሉ ሆነው የእነዚህን ሰዎች ጥያቄ በተለይም ስላሴን አናምንም ወይም ደግሞ ሶስትነትን አንቀበልም አንድ ብቻ የሚሉ አሁን እንግዲህ የሰባሊዮሳውያን እና አሁን በዚህ ዘመን ያሉት የኦንሊ ጂሰስ ወይም ደግሞ የሐዋርያት ቤተክርስቲያን ኦንሊ ጂሰስ አይደለንም እኛ እሱንም ስም ለራሳችን አላወጣንም የሚል መከራከሪያ ነጥብ አላቸው። በቅርቡ እኔ ጋር ደውለው ያናገሩኝ ያው የቤተክርስቲያኒቱ አባላት አሉ እና አብ የሆነው ራሱ ወልድ ሆኗል፣ ወልድ የሆነው ደግሞ ራሱ መንፈስ ቅዱስ ሆኖ በበዓለ ሃምሳ የመጣው እሱ ነው የሚል ሀሳብ አለ እና ለያይተን እንድንመለከተው ፈልጋለሁኝ። በተለይ የአሪዮስን እና የሰባሊዮስን አካሄድ አሁን ባለው ዘመን ዳኝነት ውስጥ ገብተን ፈጥሮ ፈጠረበት የሚለው አሁን እንደ የጆቪያዊትነስ እምነት የተመሰረተበት እውነት ይሄ ነው። እንግዲህ ክርስቶስ ልክ እንደ አንድ ፍጡር ነው፣ እግዚአብሔር የፈጠረው ፍጡር ነው እንጂ ሙሉ አምላክ አይደለም የሚል እምነት አላቸው። ይሄ ደግሞ ይቅርታ የሌለው በደልና ኃጢአት እንደሆነ እናምናለን። እንደ እምነት ሰዎች ይቅርታ የሌለው በደል ነው እና ከሶስቱ አካላት አንዱን እንደ ማጉደል ነው የምንቆጥረው በስላሴ አማንያን ዘንድ ማለት ነው። እና አስቀድመን እንድናይ የምፈልገው በእግዚአብሔር ቃል ላይ ተመስርተን የመጀመሪያው ኢየሱስ ክርስቶስ ፍጡር ነው ለሚለው ለአሪዮስ እና በዚህ ዘመን አሁን ሰንሰለቱን ጠብቆ የወረደ ነው። እኔ እንደሚገባኝ ክህደቱ ትላንትና ከብዙ ሺህ ዓመታት በፊት ይጠንሰስ
ዛሬ ግን የምናየው እውነት ሰንሰለቱን ጠብቆ የወረደና ዛሬ የሆነ ደረጃ ላይ ደረሰ ነው። ባይ ዘ ዌይ ለምትሰሙን ክርስቲያኖች አዲስ የሆነ ክደት ወይም ደግሞ በዚህ ዘመን አዲስ የመጣ ትምህርት አይደለም የምናየው። በየዘመናቱ የሚነሱ አዳዲስ ትምህርቶች ምንጫቸው ከዘመናት በፊት ኢቭን ከሐዋርያት ዘመን ጋር የሚቆራኝ ነው። አንዳንዱ ምንም አዲስ የመጣ ነገር የለም። ስለዚህ መልሶቹ የተዘጋጁና የነበሩ ናቸው። በዛም ዙሪያ ሐዋርያት የሰጡት ለምሳሌ በጴጥሮስ መልእክቶች ውስጥ ስለ ስተት ትምህርት ተነስቷል። በጳውሎስ መልእክቶች ውስጥ ስለ ስተት ትምህርት ተነስቷል። ዮሐንስ መልእክቶች ውስጥ ራሱ ዮሐንስ ወንጌል መሰረታዊ ዓላማን ስናጠና ይሄ የስተት ትምህርቶች ላይ ደንበኛ የሆነ መልስ የሚያቀርብና የሚሰጥ ጽሑፍ ሆኖ እናገኘዋለን። እና ለዚህ አሁን በዘመናችን ላለው ችግር መልስ ስንሰጥ ተያይዞ የመጣውን የአርዮስን ትምህርት እያራገፍ ነው እንደሆነ ነው የሚሰማኝ የሚገባኝ። ለሰባሊዮሳውያንም መልስ ስንሰጥ ወይም ለኦሊጂሰስ በእግዚአብሔር ባህሪ ውስጥ መለዋወጥ አለ፣ እየተቀየረ አብ የሆነ ወልድ ሆነ ለሚለው መሰረታዊ ችግር ላለበት እምነትም መልስ ስንሰጥ ቀጥታ ከላይ ጀምሮ የመጣውን ታሪካዊ ዳራ አባቶች የመለሱበትንም ሂደት በማሰብና ጠንካራ የሆነ አቋም እንዳለ በዚህ ዙሪያ በማመን ነው። ስለዚህ የመጀመሪያው የምናየው ከስላሴ አካል አንዱን ፍጡር ነው ብለው የጠሩበትን መንገድ ወይም ደግሞ ክርስቶስን ፍጡር ነው ብለው የሚያምሩበትን መንገድ እሱን በእግዚአብሔር ቃል ቅድም የጠቀስካቸው አሉ አጠር ባለ መንገድ ለእሱ መልስ እንሰጣለን መጀመሪያ እና እሱን እናስይዝ እናስጨብጥና ከዛ በኋላ ወደ ሰባሊዮሳውያን ደግሞ እንድንመጣ ፈልጋለሁ። ለአንተ ልስጥህና እድሉን። ኢየሱስ ክርስቶስ ፍጡር ነው የሚለው ትምህርታቸው ትክክል ማይሆንበት እኛ ደግሞ የምናቀርባቸው ማስረጃዎች አሉ፣ እሱን እንድንነጋገር። እሺ፣ እኛ ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክ ነው፣ ፍጹም አምላክ ነው። ከአብ ጋራ በሪና ደረጃ ሪና፣ ኦርቶዶክሳውያን ሪና ይላሉ፣ ኮኢኳል ነው ብለን ነው የምናምነው። ይህንን ግን ቅዱሳት መጽሐፍት ስላሉን ነው ይህንን ነገር የምንለው። ለምሳሌ አንዳንድ የመጽሐፍ ቅዱስ ጥቅሶችን እንግዲህ ክርስቶስ አምላክነት ላይ መቼም ይህን ትምህርት በአንድ ቀን ልንጨርሰው አንችልም። እንግዲህ በተከታታይ ወይንም እንደዚሁ እየገባን ልናብራራው እንሞክራለን። በአብ ላይ፣ በወልድ ላይ፣ በመንፈስ ቅዱስ ላይ በደንብ አድርገን ታሪካዊ አግባቡ ምንድን ነው፣ ከታሪክ አንጻር ምንድን ነው፣ ከቅዱሳት መጽሐፍት አንጻር፣ ከሎጂክ አንጻር እያለን በደንብ በስፋት መነጋገር ይፈልጋል እና እሱን ነው። ግን አሁን አርዮሳውያንም በተመለከተ እኛ ለምንድን ነው የአርዮስን ትምህርት ያልተቀበል ነው ክርስቶስ ፍጡር ነው ለምን አላልንም ከተባለ መጽሐፍ ቅዱስ ፍጡር ነው አይለውም። መጽሐፍ ቅዱስ አምላክ ነው የሚለው። ለምሳሌ የተወሰኑ ጥቅሶችን አብሬ ላሳያችሁ እችላለሁ። መጽሐፍ ቅዱሳችን በቀጥታ ክርስቶስን ቴዎስ ነው ወይንም አምላክ ነው የሚሉ ማለት ነው ጥቅሶች። በነገራችን ላይ እኛ ቴዎስ የሚለውን የግሪክ ቃል በ1954 ትርጉሙም ሆነ በአዲሱ መደበኛ ትርጉም ላይ አንዳንድ ጊዜ እግዚአብሔር ብለን ተርጉመናል፣ አንዳንድ ጊዜ ደግሞ አምላክ ብለን ተርጉመናል። አምላክም እግዚአብሔርም ብለን የተረጎም ነው ዞሮ ዞሮ አንዱን የግሪክ ቃል ነው፣ ቴዎስ የሚለውን ቃል ነው የተረጎም ነው። እና ለምሳሌ ዮሐንስ 1:1 ላይ ኢየሱስ ክርስቶስ ፍጹም አምላክ ነው ይለናል። ላንብብላችሁ። እንዲህ ይላል ነባሩ ትርጉም፣ እንዲህ ነው የሚለው፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ራሱ እግዚአብሔር ነበረ ይለናል። በመጀመሪያ ቃል ነበረ፣ ቃልም ከእግዚአብሔር ጋር አብሮ ነበረ፣ ቃልም እግዚአብሔር ነበረ ይለናል። እዚህ ቦታ ላይ ቃል የተባለው ክርስቶስ እግዚአብሔር ራሱ እግዚአብሔር ነው ይለናል። ስለዚህ አንደኛ ቃል አምላክ መሆኑን መስክሯል ማለት ነው። አይ ቃል የተባለው እግዚአብሔር ራሱ ወደ ቃልነት ተቀይሮ ነው ብለን እንዳንል ደግሞ አብሮት ነበረ። ፕሮስቶንቲዮን ነው የሚለው። ፕሮስ እንደውም በግሪክ ሰዋሰው ላይ የምንለው ነገር ምንድን ነው? ፕሮስ የሚለው የመስተዋድድ ወይም ፕሪፖዚሽን በአኪዩዜቲቭ ኬስ በሚቀደምበት ጊዜ ሪሌሽንሽፕን ያሳያል የሚል የግሪክ ሰዋሰው ሕግ አለ። ስለዚህ ቃል መጀመሪያ ቃል ነበረ፣ ቃልም
ከእግዚአብሔር ጋር አብሮ ነበረ እያለን ፕሮስቴንቲዮን እያለን እሱ ራሱ ቃል ነው ልንል አንችልም ማለት ነው። ይህ ቃል ካሪዮስም ጋር ይጣላል፣ ከሰባሊዮስም ጋር ይጣላል። ካሪዮስ ጋር የሚጣላው ለምንድን ነው? አምላክ ይለዋል። ቃል አምላክ ነው ይለናል። ቴዎስ ሎጎስ ነው ይለናል። ሎጎስ ቴዎስ ነው ይለናል። ይሄ ቃል እግዚአብሔር ነው ብሎ ከአሪዮሳውያኑ ጋር ይጣላል። ከሰባሊዮሳውያኑ ጋር ደግሞ የሚጣላው ቃል ከእግዚአብሔር ጋር አብሮ ነበር ይላል። ሁለት ጊዜ ነው በዚህ አውድ ውስጥ ያለው። አንደኛው ቁጥር አንድ ላይ ነው። መጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ካለ በኋላ ቁጥር ሁለት ላይ ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። አሁንም ዘንድ ነበረ፣ ዘንድ ነበረ የሚል ቃል እናገኛለን። ተመሳሳይ ነው። ፕሮስ ቶንቲዮን ነው የሚለው። ፕሮስ በአኪውዜቲቭ ኬዝ ነው ሲቀደም የምንመለከተው። ይሄ ደግሞ እኔ አይደለም ያልኩት። እንግዲህ ዛሬ ጊዜ በስልካችን ላይ እኮ ብዙ መረጃዎች አሉ እና ገብታችሁ እናንተ ቼክ ማድረግ ትችላላችሁ። ግሪክ መማርም ላያስፈልጋችሁ ይችላል። ፕሮስቶንቲዮን ማለት ፕሮስ በአኪዩዜቲቭ ኬስ በሚቀደምበት ጊዜ ሁሉ ጊዜ ግንኙነትን ያሳያል ብሎ ያልኩት እኔ አይደለሁም። ወይንም የነገረ መለኮት ሊበራል ስኮላር ለዘብተኛ አቋም አላቸው የሚባሉት የነገረ መለኮት ሊቃውንት እንኳን የሚያምኑት ነገርን ነው እየተናገርን ያለ ነው። ወይም እኛ ለራሳችን አስተምሮ ብለን የቀመርነው ነገር አይደለም። የትኛውም አሁን ግሪክ የግሪክ ሰዋሰው ለምሳሌ ዴቪድ አለን ብላክ የጻፈው መጽሐፍን እቺ መጽሐፍ ጥሩ መጽሐፍ ነች። ግሪክ ዋን እና ይመስለኛል ግሪክ ቱ የሚማሩበት መጽሐፍ ነው። ይህንን ልትመለከቱ ትችላላችሁ። ሌሎችንም ለምሳሌ ዊንሃም የተባለ የኦክስፎርድ ዩኒቨርሲቲ ጄ ደብሊው ዊንሃም የተባለ ኦክስፎርድ ዩኒቨርሲቲ የታተመ የግሪክ መማሪያ መጽሐፍ የኮይን የግሪክ መማሪያ መጽሐፍም ይህንኑ ነው የሚለው እና እኛ ዝም ብለን የፈጠርነው ወይንም የቀመርነው የሰዋሰው ሕግ አይደለም ማለት ነው። ስለዚህ ቃል ከእግዚአብሔር ጋር አብሮ ነበረ ይለናል፣ ቃልም እግዚአብሔር ነበረም ደግሞ ይለናል። ስለዚህ በአንድ ገጹ አሪዮስን ይሰነጥቃል ማለት ነው፣ ይመታል። በሌላ ደግሞ ሰባሊዮስን እንትን ይላል። በሁለት ሰልፍ የተሳለ ስለት ነው ማለት ነው። ቁጥር አንድ ዮሐንስ ወንጌል ምዕራፍ አንድ ቁጥር አንድ ላይ። ስለዚህ አንዳንድ ሰዎች የሚሉት አይደለም፣ ፕሮስ ግንኙነትን አያሳይም ብሎ ለመከራከር የሚፈልጉ የሐዋርያት ቤተክርስቲያን ሰዎች ገጥመውኛል። ግን መረጃችሁ ምንድን ነው ነው? ዝም ብሎ ምርር ክርር ማለት ዋጋ የለውም ማለት መረጃ እንነጋገር ነው። በቃ እንደበሰል እንደ ሃይማኖት ሰዎች ጭምት ሆነን ጨዋ ሆነን እውነትን እንደሚፈልግ ሰው እንመልከት ነው እያልኩት ያለሁት። ደግሞ በቃ ይሄ የተስፋዬ ነገር አይደለም፣ ይሄ ወይንም የትዝታው ነገር አይደለም። ሄደው ማየት የሚችሉት ነገር ነው እና መረጃቸውን ይዘው ይምጡ። እኔ ልክ የግሪክ ሰዋሰው ይላል ትልልቅ የሊቃውንት መጽሐፍትን በእማኝነት እየጠቀስን እንደምንነጋገረው ያቅርቡልንና እንመልከተው። ቤተክርስቲያን ስትል የነበረው ነገር ይህንን ነው። ስለዚህ ቃል እግዚአብሔር ነው ብሎ ነው የሚለው። ኢናርኬን ሆሎጎስ ካይ ሆሎጎስ ኢምፕሮስቴንቲዮን ካይ ቴዎሲን ሆሎጎስ ነው የሚለው። እንግዲህ ቁጥር አንድ ላይ አምላክ ብሎታል ማለት ነው። ኢየሱስ ክርስቶስን ከአሪዮስ ጋር የሚጣላው ይሄ ነው። ውረዱና ደግሞ ቁጥር 18 ላይ እንዲህ የሚል ቃል እናነባለን። መቼም ቢሆን እግዚአብሔርን ያየው አንድ ስንኳ የለም፣ በአባቱ ቅፍ ያለ አንድያ ልጁ እርሱ ተረከው ይለናል። የሚገርማችሁ 54ቱ ትርጉም በዚህ ቦታ ላይ ትልቅ ነገር አግድፏል ብለን ነው የምንለው። አዲሱ መደበኛ ትርጉም ይህንን ስህተት አስተካክሏል። የሚገርማችሁ በአማርኛ የተረጎሙት የይሖዋ ምስክሮች ራሳቸው በአማርኛ የተረጎሙት የአዲስ ዓለም ትርጉም የሚለውን ሄዳችሁ ብትመለከቱ የሚለው እንደዚህ ነው። እሱን ላንብብላችሁ። እንዲህ ነው የሚለው፣ መቼም ቢሆን እግዚአብሔርን ያየው አንድ ስንኳ የለም፣ በአባቱ ቅፍ ያለ አንድያ ልጁ የሆነው አምላክ እሱ ተረከው ነው የሚለው። ልክ ግሪክ እንደሚለው ነው የተረጎሙት። በዛ ጉዳይ ላይ እኔ በጣም የይሖዋ ምስክሮችን ማመስገን አለብን ብዬ ነው የምለው። 54ቱ ትርጉም ያገደፈውን ነገር ጨምረውበታል። እንግዲህ እግዚአብሔርን ያየው ማንም የለም፣ ግን በእቅፉ ያለው አንድያ ልጁ የሆነው አምላክ ነው። አምላክን የተረከው አምላክ ነው ይላል ማለት ነው። ቁጥር 18 ዩቢኤስ የሚባል ክሪቲካል ኤዲሽን የሚባል አለ፣ የዩቢኤስ ዩናይትድ ባይብል ሶሳይቲ ያወጣው ወይንም ደግሞ ክሩት አርላንድ እና ባርባራ አርላንድ የሚባሉ ጀርመናውያን ያወጡት የግሪክ ማኑስክሪፕት አለ። እሱ ላይ ሄዳችሁ ክሪቲካል ኤዲሽን የሚባለው ሄዳችሁ ብትመለከቱት ሁለቱንም ነው፣ አብንም አምላክ ይለዋል፣ ወልድንም አምላክ ሲለው ነው የምንመለከተው። በዚህ በዮሐንስ ወንጌል ምዕራፍ 20 ቁጥር 28 ላይ ቶማስ ምንድን ነው ያለው የሚለውን ነገር ላንብብላችሁ። ቁጥር 28 ላይ እንዲህ አለ፣ ቶማስም ጌታዬ አምላኬም ብሎ መለሰለት።
ጌታዬ ነህ አምላኬ ነህ ብሎ መለሰለት ይላል። ጌታ ምን ወዲያው ምን አለው ነው የሚለው። ኢየሱስም ስላየኸኝ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው አለው ነው የሚለው። አምላኬ ነህ ጌታዬ ነህ፣ ሆ ኪሮስሙ ሆ ካይቴዎስሙ፣ አንተ ጌታዬም ነህ አምላኬም ነህ ብሎ ሲለው ነው የምንመለከተው። አምላክ ሲባል ነው በጣም የሚገርመው። የዮሐ ምስክሮች እዚህ ላይ በእውነት እንደ ትልቅ ሸፍጥ ነው የሚያካሂዱት። እና ምንድን ነው የሚሉት? ጌታዬ ነህ ያለው ለኢየሱስ ነው፣ አምላኬ ነህ ያለው ለአብ ነው ብለው ይላል። እንዴት ይሆናል? የሚገርም ነው በጣም። ዮሐ እንደዛ ከሆነ ለምንድን ነው እንደዛ ያለው ስትሏቸው፣ ተደንቆ ነው ከክርስቶስ ኢየሱስ ከሙታን በመነሳቱ ምክንያት ተደነቀና ጌታዬ ነህ ብሎት ኢየሱስን አምላኬ ብሎ ወደ አብ ጮኸ። ስለዚህ ለተለያየ ነገር ነው ጥቅም ላይ የዋለው ብለው ለመከራከር ይሞክራሉ። አያስኬድም ነው። ለምን እንደማያስኬድ ቢያንስ ሁለት ትልልቅ መረጃ ልንገራችሁ። እዚሁ ላይ ምንድን ነው የሚለው? አለው መለሰለት፣ አለው መለሰለት የሚል ነገር እናነባለን። ለምሳሌ ከቁጥር 27 ከፍ ብላችሁ እንዲህ ይላል፣ ሰላም ለእናንተ ይሁን አላቸው። ማን ነው የሚላቸው? ኢየሱስ ለማ ለደቀ መዛሙርቱ አላቸው። ከዚያም በኋላ ቶማስን ጣትን ወደዚህ አምጣና እጆቼን እይ፣ እጅንም አምጣና በጎኔ አግባው፣ ያመንክ እንጂ ያላመንክ አትሁን አለው አለው። ለማን ያለው? ለቶማስ። ማን ነው የሚለው? ቶማስ አለው። እንዲህ እንዲህ ብሎ አለው። ቀጥለን እናንብብ። ቶማስም ጌታዬ አምላኬ ብሎ መለሰለት ይላል። እንዲህ በመደነቅ ጮኸ ልንል አንችልማ። መለሰለት፣ ለእሱ ነው የመለሰለት። እንዲህ እንዲህ ብሎ ሲለው እንዲህ እንዲህ ብሎ መለሰለት ነው። አሜን። አውዱ እንዴት ነው የሚያሳየው? እንዲህ ብሎ ሲለው እንዲህ ብሎ መለሰለት እየተባለ አይደለም በመሀል ወደ አብ ነው የጮኸው ልንል አንችልም ነው። ሁለተኛው የሰዋሰው አወቃቀሩ አይፈቅድም። ተመሳሳይ አወቃቀር አምላካችንና ጌታችን ብሎ በራእይ መጽሐፍ ላይ አንድ ክፍል ላይ ተመሳሳይ ኮንስትራክሽን ነው የምናገኘው። ሆ ኩሪዮስሙ ካይሆቴዎስሙ የሚለው የግሪኩ ኮንስትራክሽን ወይም የሰዋሰው አወቃቀር ተመሳሳይ አወቃቀር በራእየ ዮሐንስም ላይ አንድ ቦታ እናገኛለን። በመዝሙረ ዳዊት ላይ በሰባ ሊቃናት ትርጉም ላይም ደግሞ እናገኛለን። ታዲያ አንድ አይሁዳዊ አንተ አምላኬ ነህ አንተ ጌታዬ ነህ ብሎ ሲል ስለ አንድ ፐርሰን ነው እንጂ የሚናገረው። ጌታዬ ሲለው ሌላ ነገር፣ አምላኬ ሲል ሌላ ነገር ነው ብለን ልንል አንችልም። ስለዚህ ትክክል አይደለም። እንግዲህ አንደኛ አውዱ አይፈቅድልንም፣ ሁለተኛ የሰዋሰው አወቃቀሩ አይፈቅድልንም ማለት ነው። ሌላው ደግሞ ተመሳሳይ አወቃቀር ያለውበትን ቦታ ሄዳችሁ ራእየ ዮሐንስ ላይ እና መዝሙር ላይ ሄዳችሁ ብትመለከቱ አምላካችንና ጌታችን አንተ ሁሉን ፈጥረሃል፣ ስለ ስምህ ሆነዋል የሚል ነገር እናነባለን። አምላካችንና ጌታችን የሚለው ተመሳሳይ ነው ብያቸዋለሁ። ሆ ኩሪዮስሙ ካይሆቴዎስሙ ነው የሚለው። ስለዚህ አይሰድም ነው የምንለው። እና ምንድን ነው እዚህ ቦታ ላይ አለው አምላኬ ነህ ጌታዬ ነህ አሉ። እዚህ ጋር አሁን ጂምናስቲክ ልንሰራ አንችልም፣ አይፈቅድልንም ማለት ነው። ሰዋሰው አይፈቅድልንም፣ የክፍሉ አውድ አይፈቅድልንም ማለት ነው። እሺ፣ ሌላው ደግሞ እንመልከት። ሐዋርያ ሥራ ምዕራፍ 20 ቁጥር 28 ላይ ደግሞ አምላክ ይለዋል ኢየሱስ ክርስቶስን። ሐዋርያ ሥራ ምዕራፍ 20 ቁጥር 28 ላይ ጳውሎስ በኤፌሶን የቤተ ክርስቲያን ሽማግሌዎችን ሁሉ ሰብስቦ እንዲህ ነው ያላቸው፣ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቁ ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋ ሁሉና ለራሳችሁ ተጠንቀቁ ይላል። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። በገዛ ደሙ ዋጀ ነው። ዋጀ የሚባለው ገዛ ነው። በባሪያ ንግድ ዘመን ይሄ ቃል አሁን ከኛ ጋር ያለ ቃል አይደለም። ድሮ ሰዎች በባርነት በሚሸጡበት ጊዜ ነው ዋጀ ወጆ ነው ወይንም ቤዞት ነው የሚባለው ነገር ጥቅም ላይ የሚውለው በዛን ዘመን ነበረ። ገበያ ላይ ሰዎች ልክ እንደ ሸቀጥ ይቆማሉ፣ ሊሸጡ ማለት ነው። ከዛ አንድ ሰው ከገዛው በኋላ ነፃ ያደርገዋል። ያ ነው እንግዲህ ቤዞት የሚባለው፣ ለእሱን ነፃ ለማድረግ የሚከፍለው ገንዘብ ነው ማለት ነው። በደሙ የዋጃት ቤተክርስቲያንን ከገባችበት መቀመቅ ወይንም ደግሞ የሰው ልጅ በኃጢአቱ ምክንያት ከጠፋበት ጥፋት የዋጀው የመለሰው የታደገው ክርስቶስ ኢየሱስ ስለሆነ
በደሙ ነው የዋጀን ተብሏል። በደሙ የዋጀን ማን ነው የሚለው እዚህ ቦታ ላይ አብ ነው አይልም። በደሙ የዋጃትን የክርስቶስን ቤተክርስቲያን ጠብቁ ነው። በገዛ ደሙ የዋጃትን የእግዚአብሔርን በደሙ የዋጃት ቴዎስ ነው ነው የሚለው አምላክ እግዚአብሔር ነው የሚለው መለከቱ ቴዎስ ነው። ጌታም ነው አይልም፣ ክርስቶስም ነው አይልም። የሚለው ቴዎስ ነው ነው የሚለው አምላክ ነው። የዋጃት እግዚአብሔር ነው ወይንም አምላክ ነው ነው የሚለው። ሮሜ 9 ደግሞ እንመልከት። ሮሜ 9 ቁጥር 5 ደግሞ እንዲህ ይላል፣ አባቶችም ለእርሱ ናቸውና ከእነርሱም ክርስቶስ በስጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ይለናል። ተመልከቱ፣ እዚህ ጋር አምላክ ብለን ያልነው እግዚአብሔር የሚለው ቴዎስ ነው። አንዳንድ ቦታ ቅድም ነግሬያቸዋለሁ፣ እግዚአብሔርም ብለን ተርጉመናል፣ አምላክም ብለን ሄዳችሁ በኩረ ጽሑፉን ብትመለከቱ። በነገራችን ላይ ግሪክ ማወቅ ሳያስፈልጋችሁ ኢንተርሊኒየር በሉና ኢንተርሊኒየር ወይንም ደግሞ ኢንተርሊኒየር ቨርዥን ብላችሁ ስትሉ ግሪኩንና እንግሊዘኛውን መሳ ለመሳ እያደረገ ያመጣላችኋል። አዎ፣ በጣም በጣም የምጠቀሙበት እንትን ነው። ጋር ምንድን ነው የሚለው? አባቶችም ለእርሱ ናቸውና ክርስቶም ከእነርሱም ክርስቶስ በስጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። ለዘላለም የተባረከ አምላክ ነው ይለን። ዕብራውያን ላይ ደግሞ እንሂድ። እንደው እንግዲህ አሁን እኔ ዝም ብዬ በአእምሮዬ ያሉትን ዋና ዋና የምላቸውን ጥቅሶችን ነው ዝም ብዬ እያሳየኋቸው ያለሁት። ዕብራውያን ምዕራፍ አንድ ላይ እንደዛ ነው የሚለው የዕብራውያን ጸሐፊ ምዕራፍ አንድ ላይ ምዕራፍ ስድስት ላይ ምንድን ነው የሚለን? ቁጥር ስድስት ላይ ምዕራፍ አንድ ላይ ደግሞም በኩሩን ወደ ዓለም ሲያስገባ የእግዚአብሔር መላእክት ሁሉ ለእርሱ ይስገዱለት ይላል። እንግዲህ መላእክት ይሰግዱለታል ማለት ነው። ለአምላክ ለእግዚአብሔር ብቻ ስገድ፣ እሱንም ብቻ አምልክ በተባለበት ሴንስ እንደውም የሚለው ግሪኩ እዚህ ጋር ፕሩስኩኖ ነው፣ ወርሽፕ ነው። እግዚአብሔር መላእክት ሁሉም ለእርሱ ሰገዱ ይስገዱ ተብሏል ይላል። ስለ ልጁ እንዲህ ነው የተባለው፣ መላእክት ሁሉ ይሰግዱለታል ተብሏል። ቁጥር ስምንት ላይ ተመልከቱ እንዲላል፣ ስለ ልጁ ግን ይልና አሁንም ኢንደንት አርጎ ገባ አርጎ አምላክ ወይ ዙፋን እስከ ዘላለም ድረስ ይኖራል፣ የመንግስት በትር የቅንነት በትር ነው፣ አምላክ ወይ ብሎ ነው የሚለው። አምላክ ወይ ስለ ልጁ ግን ብሎ ነው እንግዲህ። ስለ ልጁ ግን የተባለው እንደዚህ ነው። ለመላእክት እንደዚህ ማን መቼ ተባለ? አልተባለም። ስለ ልጁ ግን እንዲህ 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 ተብሏል በተባለበት ቦታ ላይ አምላክ ሲለው እንመለከታለን። አንደኛ ዮሐንስን ደግሞ እንመልከት። አንደኛ ዮሐንስ ምዕራፍ አምስት ላይ እንዲህ የሚል ቃል እናነባለን። አንደኛ ዮሐንስ ምዕራፍ አምስት ቁጥር 20-21 ላይ እንዲህ ይላል፣ ከእግዚአብሔር እንደሆንን ዓለምን በሞላው በክፉ እንደተያዘ እናውቃለን። የእግዚአብሔርም ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቦና እንደሰጠን እናውቃለን። እውነተኛም በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው ይላል። እውነተኛ አምላክና ዮሐንስ ወንጌል ምዕራፍ 17 ላይ ጌታ ኢየሱስ ክርስቶስ ምን አለ? አባቱን አንተ እውነተኛ አምላክና የዘላለም ሕይወት ነው ብሎት ነበር። አንተ እውነተኛ የሆንከውን አምላክ ያውቁ ዘንድ እቺ የዘላለም ሕይወት ነች ብሎ ነበር። ያ ዮሐንስ ደግሞ እሱ ራሱ እውነተኛ አምላክ ነው፣ አሌቴዎስ ቴዎስ ነው፣ እውነተኛ አምላክ ነው እና የዘላለም ሕይወት ነው ብሎ ይለናል። አምላክ ብቻ አይደለም ክርስቶስ፣ እውነተኛ አምላክ ተብሏል። እና እንግዲህ ታዲያ ነቢያትና ሐዋርያት የመሰከሩለትን ይህን ጌታ አምላክ ነው እንዴት ነው ማንለው ነው የምንለው? ይሄ ብቻ አይደለም እንግዲህ አምላክ አምላክ በሌጣው አምላክ አምላክ የተባለውን ነው ያየ ነው። ነገር ግን አልፋና ኦሜጋ ነው። ለምሳሌ በራእይ መጽሐፍት ላይ በኢሳያስ መጽሐፍ ላይ እግዚአብሔር አብ አልፋና ኦሜጋ እንደተባለው ሁሉ በአዲስ ኪዳን መጽሐፍ ደግሞ ኢየሱስ ክርስቶስ በራእይ ዮሐንስ ላይ ሶስትና አራት ቦታዎች ላይ አልፋና ኦሜጋ ነው የሞተው ከሞትም የተነሳው እሱ አልፋና ኦሜጋ ነው ይለናል። ጅማሬም የሌለው ፍጻሜም እግዚአብሔር አልፋና ኦሜጋ ነው ስንል ጅማሬም የለውም ፍጻሜም የለውም ማለታችን እንደሆነ ሁሉ ኢየሱስ ክርስቶስም አልፋና ኦሜጋ ነው ይለናል።
ታዲያ ለምንድን ነው ተፈጥሯል አርዮስ ተፈጥሯል የሚልበት አግባብ ምንድን ነው? መጽሐፍ ቅዱስ ፍርጥ አድርጎ ሲላምብላችሁ እነዚህ ክፍሎች በራእየ ዮሐንስ ላይ ያሉትን ላምብባላችሁ። ምዕራፍ አንድ ላይ ተመልከቱ። ምዕራፍ አንድ ላይ ሁለት ጊዜ እንደዛ ይላል። ቁጥር ስምንትን ምዕራፍ አንድ ላይ ራእየ ዮሐንስ ምዕራፍ አንድ ቁጥር ስምንት እንዲህ ይላል፣ ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። አልፋና ኦሜጋ እኔ ነኝ። የሚመጣው ተብሎ በራእየ ዮሐንስ ላይ ተደጋግሞ የተነገረው ኢየሱስ ክርስቶስ ነው። ማራናታ ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ ቶሎና ብላ ቤተክርስቲያንም ስትቃትት የምንመለከተው ይህን የሚመሰክር እነሆ በቶሎ እመጣለሁ ይላል የተባለው ክርስቶስ ነው። ሊቃውንቱ ሁሉ የአዲስ ኪዳን ሊቃውንት ይህን ነገር ይናገራሉ። እሱን ነው እመጣለሁ ያለው ነው። አልፋና ኦሜጋ እኔ ነኝ የሚለው ነው የሚለው አንዳንዶች በቅብብል ነው የተባለው እና አብ ነው ምናምን የሚል ክርክር ለመቅጠም ይሞክራሉ። እሱም በሌላ ጊዜ ነግራቸዋለሁ፣ ግን እኔ ትክክል አይደለም። እዚህ ጋር ያለና የነበረው የሚመጣው ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ቁጥር 17ን እዚሁ ላይ እናንብብ። እንዲህ ይላል፣ ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደኩ፣ ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሞቼም ነበርኩ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ። አሁንም አልፋና ኦሜጋ መጀመሪያው መጨረሻው ሲለው ነው የምንመለከተው። ከእንደገና ምዕራፍ ሁለት ላይ ሂዱና ደግሞ እንደዚህ ይላል ቁጥር ስምንት ላይ በሰምሬኔ ስም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ ሞቶ የነበረው ሕያውም የሆነው ፊተኛውና መጨረሻው እንዲህ ይላል። ሌሎችም በጣም በርካታ ክፍሎች ምናልባት ከስድስት ወይም ከሰባት በላይ ቦታዎች ላይ ክርስቶስን አልፋና ኦሜጋ ነው አልፋና ኦሜጋ ነው ይለዋል። ሞቶ የነበረው ነው። እዚህ አብ ነው ብለን ልንከራከር አንችልም። ሞቶ የነበረው ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ሞቶ የነበረው ሕያውም የሆነው ፊተኛውና መጨረሻው እኔ ነኝ ይላል ብሎ እና እንግዲህ ምንድን ነው ክርስቶስ አልፋና ኦሜጋ አብ በተባለበት እንግዲህ አልፋና ኦሜጋ የተባለው አብ ነው። በኢሳያስ መጽሐፍ ላይ በተደጋጋሚነት አልፋና ኦሜጋ እንደተባለው ኢየሱስ አልፋና ኦሜጋ ነው እያለን ተፈጥሯል የምንልበት አግባብ የለም ብለን ነው የምንለው። ሌላው አምልኮን መቀበሉ ልክ አሁን ራእየ ዮሐንስ ላይ ሄዳችሁ ብትመለከቱት ለአብ ሰገዱለት ይላል። እንዲሁም ደግሞ ለበጉ በዙፋኑ ላይ ለተቀመጠው ለአብ ሰገዱ፣ እንዲሁም ለወልድ ደግሞ ለበጉ ደግሞ ሰገዱለት ይለናል። እና እንግዲህ ምንድን ነው እያልኩ ያለሁት ሌላ ጊዜ በደንብ ሰፋ አድርገን ደግሞ እና ሐዋርያት የሕያው ምስክሮች ፍጡር ነው ለማለት የሚጠቅሱት ተወዳጅ ጥቅስ ሶስት ነው። አንደኛው ምሳሌ ስምንት ቁጥር 22 ነው። ሁለተኛው ቆላሲስ ምዕራፍ አንድ ቁጥር 15 ነው። በኩር ነው የሚለውን ጥቅስ ነው ይጠቅሳሉ። ሌላው ራእየ ዮሐንስ ላይ ምዕራፍ ሶስት ቁጥር 14 ነው። እነዚህን ጥቅሶች በቀጣዩ ፕሮግራም ላይ በደንብ በፋፋ ሁኔታ አሳያቸዋለሁ። በእርግጥ ያሳያሉ እነሱ እንደሚሉት ፍጡር ነው ብለው ይላሉ ወይ እነዚህ ክፍሎች የሚለውን ነገር ለማየት እንሞክራለን። ስለዚህ እንግዲህ እኛ የራሳችንን ስታብልሽ ማድረግ ብቻ ሙግታችንን ማዋቀር ብቻ ሳይሆን በሌላ አንጻር የቆሙት ደግሞ ሰዎች በተለይ ሰባሊዮሳውያንና አሪዮሳውያን ሙግታቸው ስሙርም አይደለም ሙግታቸው ርቱዕም አይደለም ብዬ ነው የምለው። ቫሊድም አይደለም ሳውንድም አይደለም በእንግሊዝኛው እንደሚባለው ማለት ነው። እና ይህን አልካልኩ ለዛሬው ሳይበቃ አይቀርም ብዬ ነው የምለው። እና በቀጣይነት እንነጋገራለን። በጣም ነው የማመሰግነው ዶክተር ተስፋዬ ሮበሌ። እንግዲህ ቅዱሳን ብዙ መጽሐፍቶች አሉ፣ የጻፋቸው መጽሐፍቶች አሉ። ኢቭን ለወንጌል አገልጋዮች፣ ለቤተ ክርስቲያን አገልጋዮች የሚጠቅሙ መሰረታዊ የሆነ እውቀት የሚያስጨብጡ አሁን በተነሱትም ነጥቦች ዙሪያ ሰፊ የሆነ ግንዛቤ የሚሰጡ መጽሐፍቶች አሉ። እነዚህን መጽሐፍቶች ፌስቡክ አካውንት አለው፣ ተስፋዬ ሮበሌ ብላችሁ ሰርች አድርጋችሁ ኮንታክት ነምበሮች አሉ። በዛ መሰረት አግኝታችሁ መጽሐፍቶቹን ማግኘት፣ መግዛት፣ ማንበብ ትችላላችሁ። ይልክላችኋል ወይ ወዳላችሁበት ስፍራ ይላክላችሁና መጽሐፍቶቹን መመርመር መልካም ነው። አላበቃንም። እግዚአብሔር በረዳን መጠን በሚቀጥሉት ፕሮግራሞች ላይ ሌሎች የምናያቸው ነጥቦች አሉ። በተለይም አሁን መጨረሻ ላይ ተስፊሽ ያነሳኸው ቻሌንጅ ሊያደርጉ የሚሞክሩባቸውን ጥቅሶች እነሱን በደንብ ፈትፍቶ ማየቱ
ለሁሉም ሰው በጣም ጠቃሚ ነው ብዬ አስባለሁ። እነሱ ብቻ ሳይሆኑ በተለይም በአዲስ ኪዳን ውስጥ ክርስቶስ አምላኬ ብሎ የጠራባቸው ቦታዎች በተለይ መጽሐፍ ቅዱስን በአዲስነት ለሚያነቡ ሰዎች፣ ትንሽ ለሚቸገሩ ሰዎች መፍትሄ እንዲሆኑ እነዚህን በስነ አፈታት ትምህርት ውስጥ እነዛን ነገሮች እንዴት አድርገን እንረዳ በሚለውም ዙሪያ ጥቅሶችን እንመረምራለን እናሳያለን ማለት ነው። እናንተ ደግሞ የምታደርጉት ምንድን ነው? መልእክታችንን የምትሰሙ ሰዎች መጽሐፍ ቅዱስ ስታነቡ በዚህ ዙሪያ በጣም ለመረዳት ያዳገታችሁና ያስቸገራችሁ የመጽሐፍ ቅዱስ ጥቅስ ካለ በኔ በዚህ በትዝታው ሳሙኤል ፔጅ ኢንቦክስ አድርጉልኝ። እነሱን እኔ አጠራቅምና ተወያይተን መስመር አስይዘናቸው በተራ ግንዛቤያቸውን እንድታገኙ እናደርጋለን ማለት ነው። የጠበቀን የረዳን ይህንን ጊዜ የሰጠን አምላካችን ክብርና ምስጋና ለስሙ ይሁን። ጸልይና እናበቃለን። ተስፊሽ ጌታ ኢየሱስ አብዝቶ ይባርክ። ቤተሰብህን አገልግሎትህን ሁሉ እግዚአብሔር ይባርክ። በጣም ነው የምናመሰግነው። ቅዱሳን በያላችሁበት ተባረኩ። አብረን እንጸልይና ፕሮግራማችንን እንፈጽማለን። ቅዱስና እውነተኛ አምላካችንና አባታችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ስለረዳህን ተመስገን። ይህንን የአማረና የተወደደ ጊዜ ስለሰጠህን ተመስገን። አባት ሆይ ደግሞ መጽሐፍት ከሚናገሩት በላይ በተጨማሪ መንፈስህ የሚገልጥልን እውነት የሚያሳርፍ ነውና እኛ በተናገርነው ላይ በዛሬው መልእክት ላይ እግዚአብሔር የዘላለም አምላክ በመንፈስህ ደግሞ በሰሙን ሰዎች ሕይወት ውስጥ ሁሉ እውነተኛውን ማንነትህን እንድታበራ የአካል ሶስትነት የመለኮትን አንድነት እንድትገልጥላቸው ምንም ሳይጨነቁ አንተን ማምለክና መፍራት መውደድ እንዲችሉ መከተል እንዲችሉ በመንፈስ ቅዱስ እንድትረዳቸው እንጸልያለን። ክብር ሁሉ ለስምህ ይሁን። ለአምላክነትህ ለገናንነትህ ክብር እንሰጣለን። ለዘላለም ክብር ሁሉ ለስምህ ይሁን። ጻድቅና ቅዱስ በሆነው ልጅ በጌታ በኢየሱስ ክርስቶስ ስም ለዓለምና ለዘላለም አሜን። እግዚአብሔር ይመስገን። ተባረክልኝ ተስፊሽ። ቅዱሳን ሰላም ሁኑ። መልካም ሳምንት ይሁንላችሁ። ሮብ በሌላ ፕሮግራም እንገናኛለን።